ከአንድ ምዕተ ዓመት በላይ ያስቆጠረውና ለቁጥር አታካች የሰላም ሂደት ለአደራዳሪ ለያዥ ለገናዥ ያስቸገረው የእስራኤል ፍልስጤም ግጭት እንደገና አገርሽቶበታል ያአሁኑ የግርሻ ጦርነት ደግሞ በቀላሉ የሚረግብ አይመስልም ጋዛን የሚመራው የፍልስጤም የሚሊሻ ቡድን ያልተጠበቀ የተደራጀና የአየር የየብስና የባህር ጥቃት በተሳካ ወታደራዊ ዕቅድ የተመራ ጥቃት በእስራኤል ግዛቶች ላይ ከፈጸመና ከ700 በላይ እስራኤላውያን ከተገደሉና በደርዘን የሚቆጠሩትም ታግተው ወደ ጋዛ ከተወሰዱ ወዲህ እስራኤል በአየር ድብደባ በወሰደችው የአየር ጥቃት ደግሞ የጋዛ ከተማ ወደ ፍርስራሽነት መቀየሩን የቪዲዮ ምስሎች አሳይተዋል እስካሁን 600 ፍልስጤማውያን ን አልቀዋል ቁጥሩ በሁለቱም ወገኖች ዘንድ ሊጨምር እንደሚችል እየተሰጋ ነው የሐማስ ታጣቂ ቡድን ሳይጠበቅ እስራኤል ላይ የወሰደው እርምጃ ቴሌአቪቭ ከሁለት ትውልድ በላይ አይታው የማታውቀው አስከፊውና አውዳሚው ነበር ተብሏል የእስራኤል ጠቅላይ ሚኒስትር ቤንያሚን ነትንያሁ የሀገራቸው የተደራጀ መከላከያ ኃይል በሐማስ አሸባሪ ቡድን ላይ የጀመረው የበቀል እርምጃ ገና ተጀመረ እንጂ መጨረሻው ሩቅ ነው ብለዋል የጋዛ መተላለፊያዎች በእስራኤል ሙሉ በሙሉ የተዘጉና የጋዛም ሰርጥ ከበባ ውስጥ ገብቶ ከኤሌክትሪክ ከውሃ ከምግብና ከነዳጅ ኃይል ውጪ ተደርጓል ኔትንያሁ የሐማስ ታጣቂዎችን በከፍተኛና ያልተመጣጠነ የኃይል እርምጃ እንበቀላለን ይበሉ እንጂ በሚሊዮኖች የሚቆጠሩ ስለ ሐማስ ጥቃት አንዳችም መረጃ ያልነበራቸው ሰላማዊ ፍልስጤማውያን ሴቶችና ሕፃናትን ጨምሮ በጥቃቱ በከበባው በመተላለፊያ እገዳው አስከፊ ሰብአዊ ቀውስ ውስጥ እንዲወድቁ ነው ያደረጉት ይላሉ የቀጠናው ተንታኞች ሁሌም የሐማስ ታጣቂ ኃይሎች እስራኤልን ባጠቁ ቁጥር በአጸፋ የበቀል ምላሽ መላው ፍልስጤማውያን የመከራ ገፈቱን ሲጎነጩ ኖረዋል የሐማስ ጥቃት ለእስራኤል ከመጠን ያለፈና ያልተመጣጠነ የኃይል እርምጃ ለመውሰድ በቂ ምክንያት በመሆን ያገለግላል ባይ ናቸው 41 ኪሎ ሜትር በ10 ኪሎ ሜትር 410 ካሬ ኪሎ ሜትር ስፋት ያለው የጋዛ ሰርጥ በእስራኤልና በጋዛ መካከል ተንቀሳቅሰው የጉልበት ሥራ በመስራት ኑሯቸውን የሚገፉ ፍልስጤማውያን መኖሪያ ነው የመንግስታቱ ድርጅት እንደሚለው 80 በመቶ የሚሆነው ህዝብ በልቶ የማደር ተስፋው በዓለም አቀፍ እርዳታ ላይ የተመሰረተ ነው የፍልስጤም አስተዳደር የሚባለው ዌስት ባንክና ጋዛ ምስራቅ ኢየሩሳሌምና እስራኤልን ጨምሮ ከሮማውያን ዘመን ጀምሮ የፍልስጤም ድንበር የሚባል ነበር አብሮ በሰላም ቢኖሩ አካባቢውና የተፈጥሮ ሀብቱ ለሁሉም የሚያንስ ነበረም እስራኤል በ948 ሀገር ሆና ከተመሠረተች ጀምሮ ግን በዌስት ባንክና አካባቢዎች መስፋፋትና ዜጎቿን ማስፈር ከጀመረች ወዲህ ለምዕታ ዓመት ተቋጥሮ የማይፈታ የግጭት አዙሪትና የመበቃቀል ቀለበት ውስጥ ገብተው ኖረዋል በሌላ በኩል በዚሁ የፍልስጤም ግዛት ተፈጥራ ያለችው እስራኤል የመኖር መብት የማያከብሩ ቡድኖች ደግሞ እዚሁ አሉ የመኖርና ያለመኖር የህልውና ጥያቄ በሚል የእስራኤል መስፋፋት ደግሞ ሌላ ጣጣና ጠላትነት ፈጥሯል አሁን ሐማስ ለምን እስራኤል ላይ የተደራጀና የታቀደ ውጤታማና ከፍተኛ ጉዳት ያደረሰ ጥቃት ሰነዘረ ብሎ መጠየቅ ግን ያስፈልጋል ቢቢሲ እንደዘገበው ጥቃቱ እጅግ እየተካረረና እየተባባሰ የመጣው የፍልስጤማውያን መገፋትና በእስራኤል ጦር መጠቃት አሸባሪዎችን ለማሰስ በሚል መውረርና ኬላዎችንም መዝጋት እየተስፋፋ ከመጣና ምሬቱ ጣራ በደረሰበት ወቅት ነው ሲል ጽፏል በእስራኤል በኃይል በተያዘችው ዌስት ባንክ አመቱ በተለይም የኔትንያሁ የውህደት መንግሥት ወደ ሥልጣን ከመጣ ወዲህ ለፍልስጤማውያን የሞት የመከራ የመጋዝ የመታሰር እንደነበር አይዘነጋም ታዛቢዎች የሐማስ ታጣቂ ቡድን ይኸው ከዓመት በላይ የዘለቀ ጥቃት እስራኤልን ለመውጋት እንዳነሳሳው ይናገራሉ እስራኤላውያንን አግቶ ወደ ጋዛ በምርኮኝነት መውሰዱም እስራኤል በእስር ቤቷ ከ4500 በላይ ፍልስጤማውያን ማጎሯን ለመበቀል ከተቻለም በመያዣነት በልውውጥ ለማስለቀቅ ያለመ እንደሆነ ያስቀምጣሉ ያአሁኑ የሐማስ ጥቃት የተገፋ ገፊ አይነት ነው ሌላ የውጭ ኃይል ጣጣም መጥቷል አሜሪካ የባሕር ኃይሏን ወደ ስፍራው ማስጠጋቷና ምናልባትም የእርዳታ እርምጃ መውሰድ ከጀመረች ከፍተኛ የቀጠናው ትርምስ ብሎም ብጥብጥ እንዳይሆንም አስግቷል ምዕራባውያን መካከለኛው ምስራቅ በእስራኤልና በሐማስ በአሁኑ ግጭት ግልጽ መከፋፈልና ውግንና አሳይተዋል ነው የሚባለው እስካሁን ከ1400 በላይ የእስራኤልና የፍልስጤም ዜጎች ባለቁበትና ከ2000 እስከ 3000 በቆሰሉበት ሌሎቹም በታገቱበትና በታሰሩበት በዚሁ ግጭት ምዕራባውያን ሌላ የፖለቲካ ቁማር እንዳይጫወቱበትም ተሰግቷል በተለይ በቻይና አደራዳሪነት የኢራንና የሳውዲ አረቢያ ወደ ሰላም መመለስና ዲፕሎማሲያዊ ግንኙነት መጀመር በመካከለኛው ምስራቅ አንጻራዊ መረጋጋትና በተለይ የውክልና ጦርነትን ካስቆመ ወዲህ ምዕራባውያን የመሳሪያ አምራች ድርጅቶች ቀደም ብሎ በግጭት በሚተራመሰው የመካከለኛው ምስራቅ የተሟሟቀ የመሳሪያ ንግድ እያጧጡፉበት የነበረው ገቢና ጥቅም መቅረቱ ሳይቆጫቸው አልቀረም አሁንም አዲሱን የእስራኤል ፍልስጤም ጦርነት በማዳመቅና በመወገን ሐማስን ያሳጠቀችው ናት ባሏትና በሳውዲ አረቢያ መካከል የነበረውን ግጭት ለመመለስ ሊጠቀሙበት ይችላል የሚል ስጋትም ተፈጥሯል አሁን አረቦቹ ዩናይትድ አረብ ኤምሬትስ ጆርዳን Libanos ባህሬን ሶሪያ የፍልስጤማውያን ትግል ምክንያት አለው ከፍልስጤማውያን ጎንነን በሀገራቸው የተገፉ የተገደሉ የታሰሩና የተጋዙ ናቸው ብለዋቸዋል ምዕራባውያን ደግሞ ሽኖ እንደዘገበው አሜሪካ እንግሊዝ ጀርመንና የአውሮፓ ህብረትን ጨምሮ የእስራኤልን መጎዳት ከፍ አድርገው የሽብር ተግባር ያሉትን የሐማስን ጥቃት በመኮነን በወታደራዊ ኃይል ጭምር እናግዛለን ሲሉ ለቤንያሚን ኔትንያሁ በስል ሲልክ አረጋግጠዋል የሩሲያ ዩክሬን ጦርነት ሳያልቅ የእስራኤል ፍልስጤም ጦርነት ፈንድቷል አለም እያማረባት ነው